በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን፣ ውድና የተወደዳችሁ የኃያሉ የልዑል እግዚአብሔር የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንዴት እስከዚህ ሰዓት ደረሳችሁ? አሜን። መጠበቅን ጠብቆ እስከዚች ሰዓትና እስከዚች ደቂቃ እስከዚች ዕለት ያደረሰን አምላካችን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ከፍ ከፍ ያለ ይሁንልን። አሜን። አትለይምና እናቱ እናታችን ማምላክ ወላዲት አምላክ ክብር ምስጋና ይግባት። ጻድቃን ሰማዕታት እንደየስራቸው እንደየማረጋቸው ክብር ምስጋና ይግባቸው። አሜን። ሰላም ለእናንተ ይሁን እያልኩኝ ውድ ኃያሉ የልዑል እግዚአብሔር ቤተሰቦች ከወዲሁ በአክብሮት ጠየቅኩኝ። ለዛሬ ይዤላችሁ የመጣሁትን አጠር ያለች መንፈሳዊ ስነ ጽሑፍ እስከ መጨረሻው እንድትከታተሉኝ በአክብሮት ጠየቅኩኝ። የግጥሙ ርዕስ ና ከደብረ ዘይት ይላል። እኔ መጽሐፉ ነኝ ከባለፈው የቀጠለ እኔ መጽሐፉ ነኝ የሚለውን እጀምራለሁ። እኔ መጽሐፉ ነኝ ለብዙ ዓመታት በአልጋ ላይ የነበርኩ በስጋ በሽታ በህመም የደከምኩ በአጭር ተቀጭጬ ሳላአብብ የረገብኩ ፈውስን የምናፍቅ ወገን ያልነበረኝ ውሃው ሲነዋወጥ ጠልቆ የሚያወጣኝ ከርታታ ባይተዋር ውዳቂ ነበርኩኝ። ከዕለታት አንድ ቀን በዚያ ሲያልፍ ጌታዬ ሊፈውሰኝ ወዶ ገብቶ ከጎጆዬ በቃሉ አድኖኝ ቆሜ ሄድኩኝ በእግሬ አይሁዳዊነቴን እንዳይቀር የዘሬ ምስጋና ለማቅረብ ባይታደል ልቤ ተንኮል በእኔ ነግሶ ክፋትን ደርቤ ሰንበትን በመሻር የማረኝ ይህ ነው በማለት ብድሩን ስከፍለው ጥፊን መለስኩለት። የወዳጄ ጠላት እኔ መጻጉ ነኝ በሁዳዴ ጾም ውስጥ የምታስታውሱኝ የወዳጄ ጠላት እኔ መጻጉ ነኝ በሁዳዴ ጾም ውስጥ የምታስታውሱኝ። ይህን እናውቃለን ዳግም ለመወለድ እንደማትመጣ ደግሞም እናምናለን። ስለ ኖህ ኪዳን ምድር በእሳት እንደማትቀጣ በቃልህ እንጨፍራለን እንሰለጥናለን ለመጨረሻ ፍርድ ዳግም እስክትመጣ። አሁን በዚህ ሰዓት ልምጣ ብትል በየት መልካም ስራን ሳይሆን ክፋትን አጥብቀን የምህረት መንገድህን ዘግተናል አርቀን። በትዕቢት አንደበት ንስሐ አያሻንም ጻድቃነን ብለናል። አሁን በግብራችን ሰይጣንን መስለናል። ዳግም ብትመጣም ባስቀመጥኸን ምድር ከቶ አታገኘንም። መናፍስት ሆነናል ስጋን እንኳን የለንም። አንተ ፍቅር ስቦህ የለበስኸው ስጋ ምንም እንደሆን እንጃ ተወስዷል ከኛ ጋር። አሁን በተለምዶ ስጋ የምንለው አጥንት የሸፈነ የኃጢአት ክብር ነው። አሁን በተለምዶ ስጋ የሸፈነው አጥንት የሸፈነው የኃጢአት ክብር ነው። ና ከደብረ ዘይት ቁልቁል ውረድና መቅደስህን አጽዳ ጅራፍህን ያዝና የሰው ልጅ ፍቅር ከዙፋንህ ከሰማይ ከክብርህ ወደ ምድር ስቦህ እኛን ስጋ ለብሰህ የእኛን ስጋ ለብሰህ ደዌያችንን ተቀብለህ ሕማምን ተሸክመህ በጲላጦስ አደባባይ ቀራንዮ በመስቀል ላይ እየሞትክ ያነጻከን ደምክን የከፈልክልን ቤዛ ይሆንክልን የሲኦል ኃያላን የዳቢሎስ ጭፈሮች ያልተገዳደሩአት በደምህ ነጠብጣብ በዋጋ የገዛሃት ቤትህ አድፋለች ወንበዴዎች ከበዋት ሻጮች ሰፍረውባት ገበያ ሆኖባት ሸመታው ደርቶባት በአህዛብ ተንቃለች በእርግብ ሻጮች ወንበር ቤትህ ቆሽሻለች። በለዋጮች ዕቃ በዕዳ ተይዛለች።
ና ከደብረ ዘይት ቁልቁል ውረድና መቅደስን አጽዳ አለንጋህን ያዝና ና ከደብረ ዘይት ቁልቁል ውረድና መቅደስን አጽዳ አለንጋህን ያዝና ወደ ኢየሩሳሌም ስትገባ ያጀቡህ ቁልቁል ደብረ ዘይት ስትወርድ የከበቡህ ልብሳቸውን ጥለው ሆሳዕና ዛሬ የዳዊት ልጅ እያሉ ማለዳ ተነስቶ በቅዳሴ ስም ክበር ያሉ ሁሉ በምስጋና ፍክተው በልልታ በሆይታ መድኃኒት ነህ እያሉ አረፋፋዱ ላይ መቅደስ ውስጥ ገብተው ቤትህ ተመልሰው ቅዱሳቱን ከበው በአገልግሎት ዕቃ ገበያው ይዘዋል። ገዢ ሻጭ ሆነው ሁሉም ርቀዋል። የጦር ገበያ፣ የደራ ሸመታ፣ የሌቦች ትርምስ፣ የለዋጮች ወይታ መልኳን ቀይሯታል። ያልሰማ ስም አሰጥቷታል። ና ከደብረ ዘይት ቁልቁል ውረድና አለንጋህን መቅደስህን አጽዳ አለንጋህን ያዝና ና ከደብረ ዘይት ቁልቁል ውረድና መቅደስህን አጽዳ አለንጋህን አብጅና የፖለቲካ ንግድ መቅደስህ ውስጥ ሆኗል። ያኛው ይራገማል፣ ይህኛው ያወግዛል። ዘር ቡድን ለይቷል፣ ልዩነቱ ሰፍቷል። የከፋነን እያሉ በአንድ ወገን ሆነው መደብር አቁመው ወንዝ ጎሳ ጠርተው ገበያ ሰርተዋል። ሌሎች ከዛ ማዶ ከመቅደሱ መሃል አጥንት እየቆጠሩ ደም እየመረዙ ዘር እየዘረዘሩ የአጵሎስ ነን እያሉ ሌላ ንግድ አላቸው፣ ሸመታ ይዘዋል። የሚሸጥ ይሸጣል፣ የሚገዛም በዝቷል። የገበያው ጩኸት፣ የሌቦች ሆካታ ቤትህን ሞልቷታል። የመንደር ጨዋታ ሰላሟን ነስቷታል፣ ክብሯን አዋርዷታል። በተወሰደው ቤት በደጀ ሰላሙ እርኩሰቱ ገኗል። የቤቱ ባለቤት ማንነት ተረስቷል። የቅዱሳኑ ሕይወት ታሪክ ብቻ ሆኗል። የምድራዊ ነገር በዝቶ ይነገራል። ግማሹ ከጳውሎስ ነን ብሎ ይቆማል። ቀሪው ከኬፋ ጋር ብሎ ይቧደናል። በክርስቶስ ህብረት አንድነት ቦታ አጥቷል። ቋንቋም ደምዘር ሆኗል። ቅድሚያ የሚሰጠው ማነህ? ከወዴት ነህ? ከነ ማነህ ሆኗል። አቋቋሙ ቅኔው መቅደስ መስቀልን ተሸክመ ቀራንዮ ውለ ደምህን አፍሰሰ አጥንትህ እስኪታይ ስጋህ እስኪደማ ግርፋትን ችለህ አሁን ሰው ደዌ ህማም ተሸክመህ የሁሉን ሰው ደዌ ህማም ተሸክመህ ስለሚተላለፍ ስለ በደል ቆስለህ በመከራ መስቀል ሕይወትህን ሰጥተህ የከፈልከው ዋጋ ሁሉ ተዘንግቶ መሞት ተረስቶ ከፊትህ ተደርድረው ወንዝ፣ ጎሳ፣ መንደር ገበያ ሰርተዋል በማስመሰል ፍቅር። በእንግድነቱ ዓለም በዚህ ከንቱ ምድር ጥለን የምንሄደው የዘር የወንዝ ክብር በቤተ ክርስቲያን በመቅደሱ ስፍራ የደራ ንግድ ነው በቤተ ክርስቲያን በመቅደስ ስፍራ የደራ ንግድ ነው የሚያስተርፍ ስፍራ። ቋንቋም ሆኗል ገንዘብ የመገበያያው በሩ ወይም ዘር መቁጠር ነው ወንዝ እየከተሩ። ና ከደብረ ዘይት ቁልቁል ውረድና መቅደስን አጽዳ አለንጋህን ያዝና ና ከደብረ ዘይት ቁልቁል ውረድና መቅደስህን አጽዳ ጅራፍህን አብጅና አፍኒን እና ፊናስ በመቅደስህ
መቅደስን ሰፍረው ኤሊን አስቆጥተው ህዝቡን አስመርረው በከበረው ነዋይ ጨዋታ ይዘዋል። በቅዱሱ ቁርባኑ ማፌዝን ጀምረዋል። ግዴለሾች ሆነው ግልጋሎት ረስተዋል። የእግዚአብሔር ቁርባን ንቀው አቃለዋል። በድንኳኑ ደጃፍ በአገልግሎቱ ካህኑ ከሴት ተኝተዋል። የካህኑ ኤሊ ድምፅ አልተሰማም። የልጆቹ በደል አይቶ አልተናገረም። የቤተ መቅደሱ የጦፈ ገበያ ዝም ብሏል እያየ የንግዱን መወያ። ሳሙኤል ተኝቷል፣ እግዚአብሔር ይጣራል። ደጋግሞ እስኪሰማ ድምፁን እያጣራ ሳሙኤል ተኝቷል፣ እግዚአብሔር ይጣራል። ሳሙኤል ሳሙኤል የሰው ያለህ ይላል፣ እግዚአብሔር ይጣራል። ከአፍንንና ፊናስ በደል ከፍ ብሎ ከነጋዴዎቹ ጩኸት ከነጋዴዎቹ ሁከት ድምፁ ሁሉ አይሎ እግዚአብሔር ይጣራል ሳሙኤል ብሎ በቤተ መቅደሱ ድምፁ ያስተጋባል። የጅራፉ ጩኸት ድምፁ ቋንቋ ፈጥሯል። ሳሙኤል ሳሙኤል እግዚአብሔር ይጣራል። ኤሊም ዝም ብሏል። የቤተ መቅደሱን ንግድ አልተቃወመም። በቅዱሱ ስፍራ የማይገባውን አልተከላከለም። ተው አላለም ኤሊ እንደ ክህነቱ፣ ተው አላለም ኤሊ እንደ ስርዓቱ። መቅደሱ ሲደፈር ልጆቹ ሲስቱ፣ ንግዱ ተጧጥፏል ኤሊም ዝም ብሏል። ይሄ በደል ከብዶ ጸጋህ ሳትወሰድ መቀመጫ ሆኗል። አህዛብ ሳይለብሱ እውነት ሳይጋረዱ ምሕረት ሳይረቅ ጥበቃ ሳትተው ጽዮን ሳትማረክ ፊትህን ሳታዞረው ና ከደብረ ዘይት ቁልቁል ውረድና መቅደስን አጽዳ አለንጋህን ያዝና ና ከደብረ ዘይት ቁልቁል ውረድና መቅደስን አጽዳ ጅራፍህን አብጅና ንፋቄ የሚያቀርቡ ክህደት የሚዘሩ በመቅደስ ሆነው እየተዟዟሩ የሚሸጡ አሉ ንፍቅና የሚሰፍሩ መግባት ያቃታቸው ከውጭ ያቀርባሉ ችርቻሩ ጅምላ ዱቤ ዋጋ እያሉ ውስጥ ያሉ በርካሽ ከመቅደሱ ሆነው ይቸበችቡታል የንፋቄውን ንግድ ቤቱን ለመቦርቦር መቅደሱን ለመናድ አስመጪ አከፋፋይ ሆኗል። ብዙዎች ኑፋቄ እየሸጡ ኃጢአት ማከፋፈል ገንዘብ እየሰጡ ቅድስናን ማሳጣት ና ከደብረ ዘይት ቁልቁል ቁልቁል ውረድና መቅደስህን አጽዳ ጅራፍህን አብጅና አውሬው ተደስቷል ገበያው ሰምሮለታል። ሰርግና ምላሽ ነው መቅደስ ረክሶለታል። አንድ ዕቃ ለገዛ ሁለት አለ ነፃ ማስታወቂያው በስቷል በየጥጋ ጥጉ መክፈልም ካቃተ ዱቤ አለ አትዘንጉ። የትኛው ያተርፋል ይሄ ስንንት ያወጣል ይህንን የሚገዛ ያንን የሚለውጥ ይሄ ሆኗል ቋንቋው በቤተ መቅደስ ውስጥ። ውጡ እናንተ ሸማቾች፣ ውጡ እናንተ ነጋዴዎች፣ ገበያ ሰፋሪዎች፣ በተቀደሰው ላይ ገበያ የምትዘሩ በምስጋናው ዕቃ ሸቀጥ የምትሰፍሩ ንፋቄ ግልጋሎ ገበያ ያመወጣችሁ በጸሎት ስፍራዬ ሱቅ የከፈታችሁ ውጡ እናንተ ሸማቾች ቤቴ የለዋጮች ስፍራ ያረጋችሁ በተቀደሰው ላይ መደብ የሰራችሁ የነጋዴያኑ መደርደሪያ የእርግብ ሻጮቹ ወንበር የሻጭ
የለዋጭን የሱቁን መደብር በትን፣ ብራቸውን ግረፍ በጅራፍህ አርቅ ከደጃፍህ። በትን ብራቸውን ግረፍ በጅራፍህ አርቅ ከደጃፍህ። ውጡ እናንተ ሸማቾች፣ ቤቴ የጸሎት ቤት ነው፣ ቤቴ የአምልኮት ቤት ነው፣ ቤቴ ለስግደት ነው። አንሱ ይህንን ወንበር ውሰዱ ከፊቴ፣ የምስጋና ስፍራ የጸሎት ነው ቤቴ። የገበያ ሀሳብ የሌባ ሸመታ አይሆንም፣ ከዚህ ውጡ፣ ውጡ ከዚህ ቦታ። ለሌላ አሳልፈህ ለአህዛብ አትስጠን፣ ቤቱ ያንተ ቤት ነው፣ እኛም ያንተው ነን። እንደ አባትነትህ ራስህ ገስጸን፣ እጠባት ቤትህን፣ እጠብቃለሁ ሁላችንን። አዝዳ መቅደስህን ግፍታው ገበያውን፣ ያንተ ግርፊያ ይሁን ለሌላ አትተወን። ስለ ቅዱሳንህ ብለህ ተለመነን፣ ቤተሰብ ብለህ አንተው አስተካክለን። ና ከደብረ ዘይት ቁልቁል ውረድና መቅደስን አዝዳ አለንጋህን ያዝና። ና ከደብረ ዘይት ቁልቁል ውረድና መቅደስን አዝዳ ጅራፍን ያዝና። አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሚን። ይቆየን። እኔ ባጎደልኩበት አባቴ ልዑል እግዚአብሔር ይሙላበት። አሚን።